ሰላም ጤና ያስጥልን ክብራትና ክብሩን አድማጮቻችን ከኢትዮ ኤፍኤም 19.8 የዕለተ ቅዳሜ መስከረም 23/2013 ዓ.ም ዜናዎቻችንን ይዘን ቀርበናል። አርዕስተ ዜናዎቹን በማስቀደም እንጀምራለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሕክምና እርዳታ ሆስፒታል ገቡ። የኢሬቻ በዓል በመላው የኦሮሞ ሕዝብ ተከብሮ ዋለ። አቶ ሽመልስ አብዲሳ የኢሬቻ በዓል በሰላም ተጀምሮ እንዲያልቅ አስተዋጽኦ ላደረጉ ህብረተሰቦች በሞላ ምስጋናቸውን አቀረቡ። ዜናውን በዝርዝር እናሰማለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኮቪድ-19 ምክንያት ወደ ሆስፒታል ገቡ። ዶናልድ ትራምፕ በትዊተር ገጻቸው እሳቸውና ባለቤታቸው ሜላኒያ ትራምፕ ኮቪድ-19 እንደተገኘባቸው መናገራቸው አይረሳም። በትላንትናው ዕለት እንደ ሲኤንኤን ዘገባ ከሆነ ዶናልድ ትራምፕ ወደ ሆስፒታል ገብተዋል። ዶናልድ ትራምፕ ወደ ሆስፒታል የገቡት ለጥንቃቄ ሲባልና በጥሩ ጤና ላይ እንዳሉ የዋይት ሀውስ ቃል አቀባይ ለአሜሪካ ሚዲያዎች በሰጠው ቃለ ምልልስ ገልጿል። የዋይት ሀውስ ቃል አቀባይ በሰጠው መግለጫ ላይ ጨምሮ እንደተናገረው ዶናልድ ትራምፕ በሚቀጥሉት ቀናቶች ውስጥ ሆስፒታል ይቆያሉ። ሀገሪቷን ለመምራት የሚያስፈልገውን ስራ ሁሉ ከሆስፒታል ሆነው እየሰሩ ይገኛሉ ብሎ ተናግሯል። የኢሬቻ በዓል በደመቀ ሁኔታ ተከብሮ ዋለ። የኢሬቻ በዓል ኢትዮጵያውያን የምቅ የበዓል እሴታቸውን የሚያሳዩበት መሆኑን በዓሉ ላይ የተሳተፉ ህብረተሰቦች ተናግረዋል። የምርጫ ቦርድ ዝግጅት ትግራይንም እንደሚያካትት ተገለጸ። ምርጫ ቦርድ ለመጪው ምርጫ የሚያደርገውን ዝግጅት በዛሬው ዕለት ለሚዲያ አውታሮች አሳይቷል። የምርጫ ቦርድ ኮሚኒኬሽን ኃላፊ ወይዘሮ ሶሊያና ሽመልስ እንደተናገሩት ከሆነ የቦርዱ የምርጫ ዝግጅት ትግራይ ክልልንም ያካትታል ብለዋል። ኤግዚቢሽን ማዕከልን የምንጠቀምበት ነው። ሁለተኛ በኋላ ሁላችሁ ሄዳችሁ የምታዩት ቦሌ ካርጎ የሚገኘው መጋዘን ደማጋዘን ማከማቻችን ደግሞ አለ። ሶስተኛው ደግሞ በተወሰነ ደረጃ እቃዎችን ፓክ ለማድረግ ለማሸግ የምንጠቀምበት ሳይስ የሚገኘው የራሱ የምርጫ ቦርድ መጋዘን አለ። ስለዚህ ዛሬ ሁለቱን ነው የምናየው ማለት ነው። የምናደርገውን ነገር በአጭሩ ለመንገር፣ አሁን እዚህ ጋር የገባችሁበት ክፍል ላይ እዚህ መጋዘን ውስጥ የድሮ ምርጫ ጣቢያና አዲሱ ምርጫ ጣቢያ መካከል ያለው ልዩነት ምን ይመስላል፣ ቁሳቁሶቹ በተግባር ሲታይ ምን ይመስላል የሚለውን ነገር በዝርዝር እናሳያለን። ተመራጮቻችን ምን ያህል እንደሆኑ ያህል እንደሆኑ ማወቅ ስላለብን ያላደረግናቸው ናቸው እና በአጠቃላይ እዚህ ቁሳቁሶች እንዳይመስል ታያላችሁ። ልዩነቶቹን ብቻ ሳይሆን የሚኖራቸውን ጠቀሜታ የምርጫን ትክክለኛነት ለማረጋገጥ ግልጸኝነቱን ለማረጋገጥ ሊያጭበረብረው ወይም ደግሞ ትክክለኛነቱን ሊያሳጣው ለሚሞክረው ደግሞ አዳጋች ሁኔታን ለመፍጠር የሚያስችል መሆኑን በዛው እንደምትገነዘቡ ተስፋ አደርጋለሁኝ። በድጋሚ እንኳን ደህና መጣችሁ። ይሄ ቱር የሚጠቅም መረጃ ለሁላችሁም ይሰጣል ብዬ አምናለሁ። አመሰግናለሁ። አምነስቲ ኢንተርናሽናል በትናንትናው ዕለት ባወጣው መግለጫ የሶስት ኢትዮጵያውያን ህይወት በሳውዲ እስር ቤት ውስጥ ማለፉን ተናገረ። ባለፈው ዓመት ሰኔ ጀምሮ ባደረገው ጥናት እስረኞቹ ያሉበትን ደረጃ በደንብ የሚያስረዳ መረጃ እንዳገኘ በሪፖርቱ ላይም ገልጿል። በዚህም ሪፖርት ላይ አዳዲስና አሰቃቂ ነገሮችን እንዳገኘ አምነስቲ ኢንተርናሽናል አመልክቷል። በዚህም ሳቢያ የኢትዮጵያኑ ህይወት አደጋ ላይ ነው ብሎ ሲል በሪፖርቱ አክሏል። በእስር ቤቱም የሶስት ኢትዮጵያኖች ህይወት ሊያልፍ መቻሉን በመረጃ አስደግፎ ገልጿል። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስቴር በሁለት ዙር ከሳውዲ አረቢያ ኢትዮጵያኖች እንዲመለሱ ቢያደርግም በህገወጥ መንገድ ብዙዎቹ ተመልሰው ወደ ሳውዲ አረቢያ መንገድ እንደጀመሩና የሄዱም እንዳሉ ተደርሶበታል።
በመጀመሪያ ዙር ከመጋቢት 12/2012 ጀምሮ ወደ 3500 የሚጠጉ ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው እንዲመለሱ በውጭ ጉዳይ መስሪያ ቤት ተደርጓል። በአዲሱ ዓመትም ወደ 2000 የሚጠጉ ኢትዮጵያውያንን ከሳውዲ አረቢያ ወደ ኢትዮጵያ ለመመለስ እቅድ ተይዟል። እስከ ዛሬ ድረስም 964 ሰዎችን ወደ ኢትዮጵያ መመለስ ተችሏል። የዓለም ባንክ 400 ሚሊዮን ዶላር ለኢትዮጵያ ድጋፍ የሚሆን ገንዘብ አጸደቀ። የገንዘብ ሚኒስቴር ባወጣው መግለጫ የዓለም ባንክ 400 ሚሊዮን የአሜሪካ ዶላር ለኢትዮጵያ ድጋፍ ማጽደቁን ተናግሯል። ገንዘቡ የከተማ ሴፍቲ ኔት ፕሮጀክት ስራ ላይ ይውላል ብሎ የገንዘብ ሚኒስቴር ተናግሯል። ወደ 50 ሚሊዮን የሚጠጋው የአሜሪካ ዶላር ድጋፍ ስደተኞችን ስራ ማስያዝና ስደተኞች የሚገኙባቸውን ቦታዎች ለመርዳት ይውላል ብሎ የገንዘብ ሚኒስቴር ባወጣው መግለጫ አክሏል። በውጭ ሀገር ስራ ከተሰማሩት ኤጀንሲዎች ውስጥ ወደ 70 የሚጠጉት ስራቸውን አቆሙ። በኢትዮጵያ ተሰማርተው የሚገኙ የውጭ ድርጅቶች በኮሮና ቫይረስ ምክንያት የስራ ፈቃዳቸውን እንዳስረከቡ የስራና ማህበራዊ ጉዳዮች ሚኒስቴር አስታወቀ። ተቋሙ ዛሬ ከጎረቤት ሀገራት ለመጡ ኢትዮጵያውያን እርዳታ በማድረግ ዙሪያ እየተወያየ ይገኛል። ዜናውን ከማብቃታችን በፊት አርዕስተ ዜናውን እነሆ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት በኮቪድ-19 ምክንያት ሆስፒታል ገቡ። የአመታዊው ኢሬቻ በዓል በዛሬው ዕለት በደመቀ ሁኔታ ተከብሯል። አቶ ሽመልስ አብዲሳ የኢሬቻ በዓል በሰላም ተጀምሮ እንዲጠናቀቅ አስተዋጽኦ ላደረጉ ህብረተሰቦች ምስጋናቸውን አቀረቡ።